ቡድን ሀያ የዓለማችን በኢኮኖሚ የበለጸጉ ሀገራት ስብስብ ነው በኢንዱስትሪ የበለጸጉና በማደግ ላይ ያሉ ሀገራትን አባላት ያቀፈ ሲሆን የዓለማችን የምርት መጠን 8 በመቶ ይሸፍናሉ 75 በመቶ የዓለም ንግድ ሁለት ሶስተኛ የዓለም ህዝብ የያዙና 60 በመቶ የዓለምን የቆዳ ስፋት ይዘዋል ቡድን ሀያ የተመሰረተው እንደ ኤሮያውያን አጣጠር በ1999 በርካታ የኢኮኖሚ ቀውሶችን ተከትሎ ነበር እንደ ኤሮያውያኑ አጣጠር ከ 208 ጀምሮ ቢያንስ በአመት አንድ ጊዜ ይሰባሰባሉ በጉባኤው የሀገሪቱ መሪዎች የፋይናንስ ሚኒስቴሮች ወይም የውጭ ጉዳይ ሚኒስትሮች ሌሎች ከፍተኛ ባለስልጣናት ይታደሙበታል የአውሮፓ ህብረት በአውሮፓ ኮሚሽንና በአውሮፓ ማዕከላዊ ባንክ የሚወከል ሲሆን አለም አቀፍ ድርጅቶች መንግስታዊ ያልሆኑ ድርጅቶች አንዳንዶች በቋሚነት ይሳተፉበታል የቡድን ሀያ ግራት የፋይናንስ ሚኒስቴሮች በደቡብ ህንድ ባንጋሉር መሰባሰባቸው ተነገረ ህንድ ወቅቱ የጦርነት ሳይሆን የውይይትና የዲፕሎማሲ መሆኑን ተናግራለች የህንድ ኢንፎርሜሽን ሚኒስትር ቡድን ሀያ የፋይናንስ ባለስልጣናት ስብሰባ ላይ እንደተናገሩት ጊዜው የጦርነት ሳይሆን የዲሞክራሲ የውይይትና የዲፕሎማሲ ነው ብለዋል የቡድን ሀያ ሀገራት የመሪዎች ጉባኤ ነገ ይጀምራል ለሁለት ቀናት የሚካሄደው ጉባኤ በአለማችን የኢኮኖሚ ጉዳዮች ላይ ውይይት ያደርጋሉ የፋይናንስ ሚኒስትሮችና የማዕከላዊ ባንክ ኃላፊዎች በስብሰባው ላይ እንደሚገኙ ይጠበቃል ህንድ የቡድን ሀያ ፕሬዚዳንት የምትመራው ጉባኤ በዩክሬን ጦርነት ላይ ሊያተኩር ይችላልም ተብለዋል የሩሲያ ወረራ የተጀመረበት አንደኛ ዓመት ላይ የሚካሄደው የቡድን ሀያ ጉባኤ የጦርነቱ ጉዳይ አጀንዳ እንዲሆን ሊያደርጉ ይችላሉ የጦርነቱ ገለልተኛ አቋም የያዘች ሲሆን የሩሲያን ወረራ ከማውገዝ መቆጠቧ ይነገራል ህንድ ጦርነቱ ዲፕሎማሲያዊ መፍትሄዎች እንዲሰጠው ትፈልጋለች ህንድ ባለፈው አንድ ዓመት የሩሲያ ጋዝ ግዢ እድገት አሳይቷል ሩሲያ ለህንድ ታላቅ የጦር መሳሪያዎች አቅራቢ ስትሆን የህክምና ቁሳቁሶችን በመሸመት ከደቡብ ኤሲያ ሀገራት ህንድ ለሩሲያ አራተኛ ገበያ መሆኗ ይነገራል በርካታ ሀገራት በሩሲያና በዩክሬን ጦርነት ዙሪያ መነጋገር ፍላጎት እንዳላቸው የአንድ ማዕከላዊ ባንክ ምክትል ተናግረዋል ህንድ የቡድን ሀያ ጉባኤን ለመጀመሪያ ጊዜ ከ በኋላ እያዘጋጀች ነው ስብሰባው በህዝብ ብዛት ከዓለማችን ሁለተኛው ሀገር ኢኮኖሚዋን ለማሳየት እድል የሚፈጥርላትና በማደግ ላይ ከሚገኙ ሀገራት ቀዳሚ መሆኗን ታሳይበታለች ተብለዋል የሩሲያ ባለሥልጣናት በጉባኤው ላይ በኢኮኖሚ ማዕቀብ ተጽዕኖ ዙሪያ ይናገራሉ ተብሎ ይጠበቃል በዚህ ሳምንት ሀገራቱ በዓለም ኢኮኖሚ ቀውስ የሚነጋገሩ ሲሆን የአሜሪካ የግምዣ ቤት ኃላፊ ጃኔት ያለን በቡድን 20 ጉባኤ የሩሲያና የዩክሬን ጦርነት በዓለም ኢኮኖሚ ላይ ስለፈጠረው ተጽዕኖ ንግግር ያደርጋሉ ተብሏል ህንድ በምዕራባውያንና በ ሩሲያ መካከል የሚፈጠረው የሀሳብ ውጥረት እንደምታደረግብ ይጠበቃል የጉባኤው ተሳታፊዎች በተለያዩ አጀንዳዎች የሚወያዩ ሲሆን በአየር ንብረት በፋይናንስ የዲጂታል ገንዘብ ምንዛሬ ቁጥጥርና የዓለም ታክስ ጉዳዮችና ቅድሚያ ስለሚሰጣቸው የፋይናንስ አጀንዳዎችን ይጠቅሳሉ የአሜሪካ የግምጃ ቤት ኃላፊና ሌሎች ባለስልጣናት የበርካታ ሀገራት የብድር ጫናና የኮቪድ-19 ወረርሽኝ አሉታዊ ተጽዕኖ መወያያ እንደሚሆኑ ይጠበቃል የምግብ ዋጋ እድገት የነዳጅ ዘይትና የማዳበሪያ ዋጋዎች መጨመር በሀገራት ላይ የፈጠሩ የኢኮኖሚ ቀውሶች ሳሉ ተብሎ ይጠበቃል የቡድን ሀያ ጉባኤው ምዕራባውያን ሩሲያን ለመኮንንና ማዕቀብ ለመጣል እንዳይጠቀሙበት ህንድ እንደምትከላከል ይጠበቃል